ሰላም ሰላም ውድ ና የተከበራችሁ ቻናል ቤተሰቦች እንዴት ናችሁ ሰላም ነው ሁሉ ሰላም አከም ጀርቱ ፈዩማ በዚህ ቻናል ኦሮምኛ እንዴት መማር እንደምንችል በሚል ርዕስ በአማርኛ እንማማራለን ለቻናሉ አዲስ የሆናችሁ ቻናሉን ሰብስክራይብ በማድረግ ቤተሰብ ሁኑ ዛሬ በክፍል ዘጠኝ የምናየው ዋኤ አፋኒ ጋፈችው ወይም ስለ ቋንቋ መጠየቅ የምል ስለ ቋንቋ መጠየቅ ማለት እንዴት ነው ምን የትኛውን ቋንቋ ነው የሚችለው ምናምን ምናምን ብለን ለመጠየቅ ማለት ነውና ዋይ አፋን ጋፈችው ማለት ስለ ቋንቋ መጠየቅ ማለት ነውና ለምሳሌ ኦርኛ ታውቃለ ወይም ኦሮሚያ ታውቃለሽ ምናምን ብለን ስንጠይቅ ኦሮሚያ ምንድነው ነው አፋን ኦሮሞ ቤክታ አፋን ኦሮሞ ቤክታ ማለት ኦሮምኛ ታውቃለህ ወይም ታውቂያለሽ ማለት ነው ጥያቄ ነው ማለት ነው ኤዬን ጢኖ ጢኖ ቤካ አዎ ኤዬን ማለት አዎ ማለት ነው እና ጢኖ ጢኖ በካ ማለት ደግሞ ትንሽ ትንሽ አውቃለሁ ማለት ነው በካ ማለት አውቃለሁ ማለት ነው ጢኖ ጢኖ ትንሽ ነውና ኤዬ ጢኖ ጥኖ ቤ ማለት አንድ ላይ አዎ ትንሽ ትንሽ አውቃለሁ ማለት ነው እና ሌላ ለምሳሌ ሌላ ቋንቋ ደግሞ አረብኛ የሚችል ሰው አለ ብለን ስንጠይቅ ወይም አረብኛ ወይም ኦሮምኛ አማርኛ ሚሆን ብቻ የሚችል ሰው አለ እንዴ ብለን ለመጠየቅ ስንፈልግ በኦሮምኛ ምንድነው ምን ነው ናምኒ አፋን አረባ ደንደኡጅራ ናምኒ አፋን አረባ ደንደው ጅራ ማለት አረብኛ የሚችል ሰው አለ እንዴ ማለት ነው ሌላም ደሞ ለምሳሌ አማርኛ የሚችል ሰው አለ ስንል ደሞ ነምን አማራ ደንደው ጅራ እንግሊዝኛ ይሁን አፋን ያፋን እንግሊዚ ጅራ ብለን መጠየቅ እንችላለን ማለት ነው ነምን ማለት ሰው ነው እና የሚችል ሰው አለ ማለት ነው ሌላኛው ደሞ አፋን አራባ ዱበቹ ነምን ደንደው ቶኮሌ ለዚህ ጋር ለተጠየቀው ጥያቄ ካሌለ ለምሳሌ አረብኛ መጠ የሚችል ሰው አለ ነው እና አረብኛ መናገር የሚችል አንድም ሰው እዚህ የለም ብሎ ሲመልስለት አፋን አረባ አረብኛ ቋንቋ ማለት ነውና አፋን አረባ ዱበቹ ነምኒ ደንደው ቶኮሌ ጅሩ ቶኮሌ ማለት አንድም ማለት ነው አንድም የለም ማለት ነው ማለት የለም ማለት ነውና ነምኒ ደንደው ማለት ደግሞ የሚችል ሰው ማለት ነው ነምኒ ደንደው ማለት የሚችል ሰው ነው አፋን አራባ ዱበቹ ነምኒ ደንደው ቶኮሌ ሂንጅሩ ሌላም አፋን አማራ ዱበቹ ነምኒ ደንደው ቶኮሌ ሂንጅሩ እያልን የተለያየ ቋንቋ እንትን መመለስ እንችላለን ማለት ነው ይችላል አይችልም እንደ ለጠየቀን ሰው እሱ ተዱበጥ ቀስ ብለ ተናገር ለምሳሌ እኔም ከፈጠንኩባችሁ ኮመንት ላይ ለጽፉልኝ ትችላላችሁና ቀስ ብለ ተናገር ማለት ሱተ ዱበዱ ማለት ነው ሱተ ቀስ ብለ ተናገር ሱተ ዱበዱ ቀስ ብለ ተናገር በእንግሊዘኛ ምን ማለት ነው ለማለት ስንፈልግ ደግሞ አፋን እንግሊዝቲን ማልጀቹላ የሆነ ወርድ የሚሆን ሌላ ነገር ለምሳሌ በአማርኛ ራሱ በአማርኛ ምን ማለት ነው ወይም በኦሮምኛ ምን ማለት ነው ብለን ለመጠየቅ ስንፈልግ ምንድነው የምንለው አፋን አማራቲን ወይም አፋን ኦሮሞቲን ማል ምን ማለት ነው አፋን አማራቲን በሬስ በአማርኛ ጻፍ ማለት ነው አፋን አማራቲን በሬስ ማለት በአማርኛ ጻፍ ማለት ነው አፋን ኦርሞ ፋትን በሮምኛ ጸአፍ በሮምኛ ማለት ፈቃት ጸአፍኖ አፋን አማራት በአማርኛ ማለት ነው ሰናይታች ሌላ ደግሞ ኦርምኛ መናገር የሚችልሶ ፈልጋለሁ ኦርምኛ መናገር የሚችልሶ ፈልጋለሁ አቅርቡልኝ ለማለት ስንፈልጋለሁ በኦርምኛ አፋን ኦርሞ ደቡብቻ ደንደኡ በርባዳ ነማ አፋን ኦሮሞ ዱበቹ ደንደኡን በርባዳ ኦሮምኛ መናገር የሚችል ሰው እፈልጋለሁ ማለት ነው ወይም አማርኛም ይሁን ሌላም ቋንቋ ይሁን ብቻ ያንን መናገር የሚችልለውን ሰው ፈልጋለሁ ማለት በኦሮኛ እንዴት ነው የም አፋን ኦሮሞ ዱበቹ ደንደን በርባዳ ነማ አፋን ኦሮሞ ዱበ ደንደን በርዳ ለነ መጠየቅ እንችላለንለ ዛ ብለነ ሌላ ደግሞ ለምሳሌ ጌጅባ ጌጅባ ማለት ትራንስፖርት ትራንስፖርት ላይ የምንጠቀማቸውን ቃላቶች ምናምን በኦሮሚያ እንዴት ነው መናገር የምንችለው ለምሳሌ የሚለውን ወደ አጋሮ የሚሄድ አውቶቢስ የትኛው ነው ብለን ለመጠየቅ ስንፈልግ ወደ አዳማ ወደ አዲስ አበባ ወደ የተለያየ ቦታ ለምሳሌ የሚሄድ አውቶቢስ የትኛው ነው ለማለት ኦቶቢሲን ገራ አጋሮ ዴሙ ኢዘካሚ ጋር አጋሮ ማለት ወደ አጋሮ ማለት ነውና ዴሙ ኢዘካሚ ማለት ምሄደው የትኛው ነው ኢዘካሚ ማለት የትኛው ማለት ነው የት ይቆማል የት ይቆማል ማለት ደሞ ኤስ ዳበታ ኤስ ዳበታ የት ይቆማል ታክሲ ሁን ባስሚ ሁን የት ይቆማል ብለን ለምጠክ ሲንፈልክ ሲሆን ኤስ ዳበታ ይሰጥ ዳበተ ብለን መጠየቅ እንችላለን ማለት ነው ሌላ ሌላ ታክሲ ማያዝ አለብኝ ብለን ለንጠይቅ سنፈልክ ሶ ቦታ መንገዱን ማና ከሆነ ምን ብለን እንጠይቃለን ሌላ ታክሲ ማያዝ አለብኝ ማለት ታክሲ ካንብራ ቀበቹን ቀባ ታክሲ ብራ ቀበቹን ቀባ ብለን እንጠይቃለን ማለት ነው ሌላ ታክሲ መያዝ አለብኝ እንደማለት ነው እዚያ ቦታ በታክሲ መድረስ ይችላሉ የሆነ ቦታ ማለት ነው እና ስሙን ጠርተንም ይሁን እዚያ ቦታ በታክሲ መድረስ ይችላሉ ታክሲ ያደርሳል እንደማለት ነው በከሰና ታክሲን ነገሱን በከሰነ ታክሲን ነጌሱ ኒደንዳአ እዛ ቦታ ታክሲ በታክሲ መድረስ ይችላል ወይም ታክሲ ሊያደርስ ይችላል ብለን ስንጠይቅ እንጠቀማለን ማለት ነው። በከሰነ ታክሲን ነጌሱ ኒደንዳአ ብለን ስንጠይቅ ማለት ነው የት ልውረድ ለማለት ስንፈልግ የት ልውረድ ማለት ሰ ሰ የት ልውረድ ሰ ወራጅ አለ ማለት ደሞ አሲተን ቡአ ዳቢ ወይም ደግሞ ሌላ ማለት አቁም ማለት ዳቢ ነውና ወራጅ አለ ማለት አሲቲን ቡአ ማለት ነው ወራጅ አለ ወይም አሲቲን ቡአ በእግሬ መጓዝ እፈልጋለሁ ለማለት سنፈልግ በእግሬ መጓዝ እፈልጋለሁ ማለት ሚለን ዴሙ በርባዳ ሚለን ይላ ማለት እግር ነው ሚለን ዴሞ በርባዳ ማለት በእግሬ መጓዝ እፈልጋለሁ ማለት ነው ወደ አምቦ ለመሄድ ትኬት ቲኬት አገኛለሁ ወደ አምቦ ለመሄድ ትኬት ቲኬት አገኛለሁ ስንል ገራ አምቦ ዴሙፍ ቲኬቲ ኤሰን አርገዳ ኬት ነው ማገኘው ኤሰን አርገዳ ማለት ሌላ አውቶብስ ውስጥ ታገኛለህ መልሱ ማለት ነው ለጠየቀው አውቶቡስ ውስጥ ታገኛለህ ብለን ስንመልስለት አውቶቢስ ኬሰቲ አርገታ ኬሰቲ ማለት ውስጥ ነው አውቶቡስ ኬሰቲ አርገታ ብለን ድንመልስለት እንችላለን ማለት ነው ቲኬት አልቋል ለማለት سنፈልግ ደም ቲኬት አልቋል ቲኬቲን ዱሜ ጅራ ማለት ነው ቲኬቲን ዱሜ ጅራ ቲኬት አልቋል እስከ መቱ ስንት ነው ዋጋ ምን ሁሌላ ኪሎ ሜትር ብቻ እስከ መቱ ስንት ነው ማለት ሃንገመቱት ሜቃ ሃንገመቱት ሜቃ ማለት ነው እስከ መቱ ስንት ነው ማለት ትኬቴን መመለስ እፈልጋለሁ ትኬቴን መመለስ እፈልጋለሁ ማለት ደሞ ትኬቲኮ ዴቢሱን በርባዳ ኮ ዴቢሱን በርባዳ እዚህ ሰው አለ ብለን ስንጠይቅ ወንበር ደግሞ ባዶ ወንበር ምናልባት አግኝተን ነም ማለት ነው ነም ማለት ሰው አለው ወንበሩ እንደማት እና እዚህ ሰው አለ ማለት ነው ሻንጣይን አውርድልኝ ለማለት ስንፈልግ ደሞ ሻንጣኮ ናፍ ቡሲ ሻንጣኮ ናፍ ቡሲ ብለን እንነግራቸዋለን ማለት ነው እና የዛሬ ክፍል ዘጠኝ ይሄንን ይመስላል ስለ ተከታተላችሁኝ አመሰግናለሁ ጥያቄ ካላችሁ ኮመንት ላይ አስቀምጡልኝ በሌላ ቪዲዮ እስክንገናኝ ክፍለ 10